ሴት ልጅ ማለት ነው ራሷን የቻለች ናት። ሴት ልጅ ጫፏ ሊነካ አይገባም። ካልመታሽ ምናምን የሚሉት ነገር ዋቴ ነው። ላጤ አሮጊቶችን የምታዩና ጭንቅላታችሁ ቶሎ የሚግል ሰዎች በዚህ ቪዲዮ ሊፈነዳ ስለሚችል ባታዩት ይመረጣል። መልኬ ከእንቅልፌ ገና ተነስቼ አሬን ወጥሮኝ ጠርቼ አልሰማሁሽም። ማን አሬን ወጥሮኝ እንዴት ቁጭ ብዬ እንኳን ማንም አይደርስብኝም። ናስቲ ቢች። የቲክቶክ ላጤ አሮጊቶች አመጽ አስነስተዋል። አሁንም ሶሻል ሚዲያችን ሴቶች ላይ ሌላ ጫና ይዞ እየመጣ ነው። ሴቶች ላይ በጣም ኔጋቲቭ ኢምፓክት ያላቸው በሃይማኖት በባህል እና በልማድ የተደገፉ አመለካከቶችን እሳቢዎችን አሁን ሶሻል ሚዲያ ላይ ሁለት ጥፍ ሶስት ጥፍ ተባብሰው እየተንጸባረቁ እያየናቸው ነው። በሰላም እየሄዳችሁ ፊሽካ ሲጮ ከሰማችሁ በጣፋ ሾፌር ቀቅል የሚጋበዝ ትራፊክ ወይ ደግሞ ቅርባቸው ኳስ ጨዋታ ኖሮ ላይሆን ይችላል። ይሙ አምባሻሊ ጋብዝሽ እሺ ጣላን ጠጣ ይበት አንዷ ተጠቀስኩ ብላ በፊሽካ ሀገር ይያዝልኝ ያለች ይሆናል። ይሙ አምባሻ ቢያ ሻይም ጣጪ ላላሳም ድጋሚ እሙ አንቺ ምን አረ መሪያቱን ቀስ እንደምናች ግን እንዴ አረ በጣም ፋነንሽ። በቅድሚያ ሴት ልጅ ሚስት ናት፣ እህት ናት፣ እናት ናት። ሁላችንንም ተታኖረን አገራችን ራሷ ሴት ናት። አትሰደብ፣ ክፉ አይደረስባት። እንደውም ሴት ልጅ ፏ ቧ ትበል። ከወንድ በላይ ክብካቤ ሰጣት ባይነኝ። እግዚአብሔርን ያው ጂሰስን ጂሰስን 80% በላይ ሰው ገጠር ውስጥ በሚኖርባት አገር አንደኛ ክፍል ከጀመሩ ሴት ልጆች 50% አምስተኛ ክፍል ሲደርሱ ያቋርጣሉ። ስለዚህ ፌሚኒዝምን ስናየው ወንዶችን መጥላት ወንዶችን ማናናቅ ሳይሆን ተፈጥሯችን አለ። ሴት በተፈጥሯ አርግዛ ትወልዳለች። ወንድ ደግሞ እንደ አባት እንደ ባልነት የራሱ ድርሻ አለው። ኮሽ የተማረሰ እንዴት ነው የሚለዋየሽ? ተከባብሮ እኩል እድል ኦፖርቹኒቲ ይሰጠን በመከባበር እንኖር ለማለት ነው እንጂ ወንድን ጠልተን አባታችንን ወንድማችንን ወንድ ልጆቻችንን ጠልተን የት እንደርሳለን? አይቻለሁ። ኧረ እኔ አይቻል ታዝብ ያለው ወበዝ ጫዋንሽ ውበት መጎናጨት ማለት ይሄ ነው። እነዚህን ሴቶች ወንድሞቻችንን ሳይ ግን ባላውቀውም የደም ግፊት በሽታ ምን እንደሚመስል እየተረዳሁ ነው። ቲክቶክ ላይ ያለነው አፍሮ ፌሚኒስቶች ስራችን ህዝቡን ማነቃቃት፣ እያናደዱ በዛው እንዲነጋገር ማስገደድ፣ ማስተማር፣ መስደብ፣ ሙልጭ አርጎ ልክልኩን መንገር ነው። መራራ ከራራ አንወድም ከድሮ መራራ ከራራን አንወድም ከድሮ መራራ ከራራ አንወድም ከድሮ መራራ ከራራ ወንዶችን ከአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብሮ ክርስቶስን ጥለውታል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉ ሴቶች ናቸው። ሁለተኛ ሴትም አይሆኑ። በወንድና በሴት መካከል የሆነ ሰው እየሰርተው ቁጭ ይላል። እነሱ ናቸው አገር እየበጥበጡ ያሉት። ሃይማኖት ያላቸውና የሃይማኖቱን ትምህርት የሚረዱ ሴቶች ፌሚኒዝምን አይደግፉም። አንገዛም የሚሉ አብዮተኛ ሴቶች የተጣሉት ከወንድ ጋር ይመስላቸው ጠቡ ከእግዚአብሔር ጋር እንደሆነ የማያውቁ እነሱ ናቸው አብዮት አስነስተው የሴት አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል። እቺ ኮሌጅ አላታ አላ ወይ ከሴቶች ጋር ሌላ ግንኙነት አላቸው። ፓስተር ቸሪም እውነታውን ተናግሮ ነበር። እዚህም እየሸተተኝ ነው ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል። የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደረጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉ። ትሪገርድ አንትሪገርድ
دم بست بربر يا جبو لجوتش الله تشاو سيتوش فيمينستوشن على جنيهم تدبك به دنجايسر جبو به ترى رواشاست تصوروا به. A few moments later. بتفتر روس لتوش عندهم دعمو يتنجرون ملكت بتساسات من قبل مردات عندهم دعمو بتلاقي السوشيال ميديا تقرارات ما قرتشن سنتاتشو بني أزناتشو بني سويتش كتار تيجي كريم التعود. نان تمين نقدر لاش بمالت قاچون ديتيزو يكيرتان إن فيديو استلال فلو. وكأنه صار وصل هنا بين بركة كالفر لبتم. بات أمام من قبل يهربو. سيتوچ لمن ناگر انجي انيا گر ما يالاچو سيتوچ لتردو لتدگفو لتتاگزو ليگبا انجي مرزوم لتتاچو تگبا لاچو يالاس لا عند سيت يقرتا متيق يون علم مت ياسفلگال اندي با گدل گبي بولو طلاتا متام اندي يالا سيجمر ان في مينستر نا يقست دمنو ابالات فوكال ماينوريتي يبالالو چوهتا ماناسا مالتنو ተመሳሳይ የሆነ ማስፈራሪያቸውን ይዘው ወቸጉድ ፖድካስት ላይ ጦርነት ከፍተዋል። እሺ አንቺ ደግሞ ምን ፈለግሽ? ከተለያዩ ተላላቅ ብራንዶች ጋር የሚሰሩ ኮንተንት ክሪኤተሮች ሴክሲስት የሆነ ሚሳጂኒስቲክ የሆነ የአስገድዶ መድፈርን ባህል የሚያበረታታ የሴቶችን ጥቃት የሚያበረታታ ኮንተንቶችን ተደጋጋሚ ኮንሲስተንትሊ ፖስት እያደረጉ ይገኛሉ። እኔ ነኝ ይገርመኝ ራሳቸውን በምን ሂሳብ እንደሚያዩ ብቻ ነው ቤብ ቤቡ ወቾ ጉድ ፖድካስት እና ዛ ፖድካስት ላይ ያሉ ሰዎች ከነዚህ ሰዎች ጋር የሰራችሁ ብራንዶች እነዚህ ሰዎች የሴቶች የበታችነትን የሴቶች ጥላቻን የሴቶች ጥቃትን የሚያበረታቱ መልእክቶችን ኮንሲስተንትሊ እያወጡ ይገኛሉ ጉድ ወርድስ ዶንት ኪል ብራንዶቹ ማለት ነው ራሳችሁን ከነዚህ ኮንተንት ክሪኤተሮች ጋር አሶሺየት እስካደረጋችሁ ድረስ እናንተም የሴት የበታች ማረግን ሴት የመጥላትንና ሴት የማጥቃትን መልእክቶች እያስተላለፋችሁ እንደሆነ ነው የሚቆጠረው ማለት ነው አንቻላቅሽ የለመድሽበት ይሄ ሲገባልሽ ማለት ነው እቺ አሶጣት አሶጣታለሁ ልጆቹ ምን ተናገረው ነው ሴቶች ወንድሞቻችንን ያስቆጡት ብዬ ፖድካስቱን አየሁት የኢፌድሪ ህገ መንግስት አንቀጽ 29 የአመለካከት ሐሳብን በነጻ የመያዝና የመግለጽ መብት ልጆቹ ከመሳቀቃቸው የተነሳ ህገ መንግስት ጠቅሶ የተከፈተ ፖድካስት ለመጀመሪያ ጊዜ ሰማሁ ብራዘር ናስኪ አንድ ወንድሜ አሉ አንዴ ነሽ እሱንስ አ መንግስትን ምን ተናግሬ ይሆን? ሰላም ነው? አለ። አይ መጥራት አልችልም እንዴ? ስማ ነው። ብሩክ እሺ እኔ መለሰ ባላለ። እና አንዴ ልቀስ። ለሞተቃቀፍ እኮ ፍቅር ነው ያለና። ደስ ስለላለኝ። ስለተመቻችሁ። ስለተመቻልከበይ። ችግር የለም። ያስፈልጓል። ያሳስተ። ምን ቃርገኝ? ብዙ ፌደራል አይቻለው መሌ ግን ባዮም ማልደነግጥ ፈታ ያለ ልጅ ነው አው ሴቶች በጣም ይዳፈራሉ መዳፈር ስለ ንቀት አይደለም ጀስት አይፈሩም አልመታም ብሎ ስለሚያስ በአንም መታም ብሎ እርግጠኞች ናቸው አይጨንቅላት ጥሩ ነገር አመጣ መሌ ስለ ፌደራል ዱላ ሲናገር ስለ ተመታች ሴት አውርቶ ነበር አንዴ እንደውም ምን ገጠመኝ መሰለክ እንደዚህ ተረኛ ነበርኩኝ በር ላይና ለሊት ነው የት ነው ግቢውስ ያ ካምፓችን በር ላይ አስፋልት ዳር ስለሆነ በዛ ሲያልፉ እኛ ጋር ይመጣሉ አማላጅ ፈለጋ የሆነ አስታርቀን አይነት ነገርና ፍቅረኛው ነች እሷ ግን ሸመጠጠችው እኛ ጋር ስደርስ አላቀው ማስገድዶይ ነው ምናምን አለች አሳዝንም አሳፍርም እኛን ሁለት መሰለንና ትንሽ ልጁን ቀስብ ይዞራ ረኩትና ምንድነው ወነቷን ነው እንደነው ታወራው አልኩት ከዛ እሱ ምን አለኝ አረ በቃ ማለልኝና ዋሌቱን አውጥቶ ፎቶዋን አሳየኝ ከሱ ጋር የተነሳችሁን ማለት ከዛ እሱ አላቀው ነበር ያለችው አላቀው ነበር ያለችው እሱ አስገድዶይ ነው አይገባው እንደ ቻይናቱን ይገባው ዱላ ደህና ዱላ ያሸችው ልጅ ጓደኛ ማስረጃ ፎቶ ባይዝ የሚደርስበትን ዱላ አስቡት በዛ ሰዓት አሁን ሴት ልጅ አትመታ የሚለው ህግ ሊሻር ይችላል ህግም አይደለም በመሰረው አብሮ ሲዝናኑ ሲጠጡ ቆይተው አምሽተው መጥተው እኔ በምን እንደተጣሉ አይደው ነው በቃ አላቀም ግን እኛ ጋር ስደርስ ሸመጠጠች ወይ ፈጣሪ ደው ምን አይነት ደው ጉድ ነው ደውናቴ
እና ሲቀጥል ደሞ ልጁን ለብቻ ስንወስደው እኮ አትንቱት ብላ ቀወጠች ለነመታው መስሏት እና በዛ ሰዓት አሁን ልጅቷ በላች አንደ ነው ኮንተንት አለበት አሁን ከመጣጣኝ እርምጃ ማን ነው ሚለው አስነጥሳለሁ አስነጥሳለሁ እዚህ ማአዶብትን ማቀንሰው ይል ወጣውቀ ከበለው አውጣሊ አለ መጣውቀ ድጋሚ እንዳትዋሸ ማስተማር መንገዱ ምን ያህል ልክ ነው የሚለው ስህተት ሊሆን ይችላል መርጦ አልቃሾቹ አሮጊቶች የሴት መመታት መርጠው ፌደራሉ መልኔንም ይቅርታ አስጠይቀውታል and publicly ወንድም ይቅርታ ጠይቋል ፎርሙን ለብሶ መናገር ሳይለበት ነገር ተናግር ያለው እህቶቼን አስቀይም ያለውና ይቅርታ አለ ስለዚህ thank you እናመሰግናለን ይቅርታ ያው በኋላ ተገደ ነው እንዳትል ደስ ይያለኝ ይቅርታ የጠየቁ ይቅርታን ሰጣቻለሁ አግኝቻችሁ ባቅፋችሁና ይቅርታን በደንብ ብላችሁ ደስ ላይ ነበር አስበው ያረጋው ነገር ስለሆነና ዕቅናው ገቢው ስለሆነ ይቅርታ ማለት መብቱ ነው ችግሩ ግን አንዴ ይቅርታ መጠየቅ የጀመረ ሰው ሁሌም መጠየቁ አይቀርም የሆነ ጥፋት የሚያጠፉ ሰዎች በሙሉ እንካበል እየተባሉ የሚደበደቡት ህገ መንግስቱ የሚተገበርበት በሰን ስርዓት የሚተገበርበት ሀገር ላይ ስላልሆነን ነው እንጂ መብት አልተሰጣቸውም የምማታት ስትለጥልጥ 41 ቁጥር አምጣን ቁጥር 68 ቁጥር ጫማ ሲገባል ስትለጥለጥ እንዳረጋቶቹ ካሰብን ተስቆ ላለፈው የሴቶች መመታት ይቅርታ ከጠየቀ ለኛ ለወንዶችስ መቼ ነው? ምን ፈልገሽ ነው ደሞ አንቺ? አህያ ነው በዱላ የሚያምነው አህያቱን ህግ ጥሶ የሚመታቹ ፌደራል ፖሊስ አለ ማለት ያ ነገር ልክ ነው ማለት አይደለም አይ ፈጣሪ አይ ፈጣሪ ምን አይነት አበሳውስት ነው የከተትከኝ ነው ፈጣሪ ምን ውስጥ ነው የከተትከኝ ቺኮሽ ናቸው እንደነገርኩ ለሁሉም ነገር ምግሚጋፈቱን ያ ወንዶች ብዙ ጊዜ በቃ በዝምታ ነገሮችን ያልፉታል በቃ እንደው የባሰ ነገር እንዳይመጣ ነው እነሱ የሚጸልዩት ቶሎ ከዛ አከባቢ ለመሄድ ፖሊስ ማነው ፖሊስ ያለው ሎኬሽኑ ያለጠፋም እንዴ ሲጀመርም ነገር ካልተባባሰ አጥፊዎች ስፖርት ሰርተው ይቅርታ ጠይቀው እንዲሄዱ አማራጭ ከጠፋና እዛው ማስተማር ካለባቸው ለወንድ ልጅ ዱላ ለሴት ደግሞ ጥፊ ብቻ ልክ ላለፈ በጥባጭ እንደሚደርስ ተናግረዋል ጀስት ማምሸትም አይነት አለው ባይዘው ከጀማ ጋር ስታመሽ በፊጸጥ ብለ ማለፍ ነው እንዴ ማስጠንቀቅ ብርቅ ነው እንዴ እኛኮ ተጠንቀቀይም ማስጠንቀቀይም ምናቀነን ሰውነን እቺ ምንድት እድሜን መሳሪያ እንደው ይባል ወጣ በቃ የተጫጫው ሜዳለኩ እየተሰደደበ መንግስትን ሁሉ እየሰደበ ሜዳል ከጫው ከመመታት አይቀርም በቃ ይሄን ግልጽ ይው ካሜራይ ከጫዋቹ መንገል ላይ ለሊት ላይ ፖሊስ ካገኛችሁ ሊመታችሁ ስለሚችል አትጩሁ እል አንዚንኩ ትርክ እሺ እሺ አባቴ እሺ ሁሉም ፌደራል እንደ ቢያስብ ጥሩ ነበር ማማ ቡቡ ሄሎ ከነዚህ ሰዎች ጋር ያላችሁን አሶሲዬሽን ማሶገድ ይኖርባችኋል እኮ በደም አይታይም ካሜራው አው ወደፊትም ለመስራት ካሰባችሁ ያንን ነገር ማቆም ይኖርባችኋል ማለት ተጋርጊ ካሜራው ትንሽ ዝቀርገሽ ካልሆነ ይሄንን ሲቹዌሽን ንቃችሁት የምትተውት ከሆነ ብራንዶቻችሁ ቦይካት የመደረግ ቻንሳቸው ሃይ እንደሆነ ለነነግራችሁ እንወዳለን። መጀመሪያውኑ ለስፖንሰር አድራጊ ድርጅቶች የሚደርስ በቂ ተጽዕኖ ቢኖራቸው ስፖንሰሮቹ ላጤዎቹ አሮጊቶች ጋር ይሄዱ ነበር። ባጭሩ ላጤ አሮጊቶቹ በልጆቹ ስፖንሰርና እንጀራ መጥቷል። አራት ይሁኑ ሶስት ሰዎች ጋር ወቸው ጉድ ላይ ካሉ ሰዎች ጋር ሲሰሩ የነበሩ ብራንዶችን ሊስት እናወጣለን። ወነተሽና ሄጃዳዛ ምን ትላል አንቺ ነሽ አልሽው ሄጂጂ ቅንቅና ከነዛ ብራንዶች ደግሞ በጣም ኮንስትራክቲቭ የሆነ ምክንያታዊ የሆነ መልስ እንጠብቃለን። በዛ በጣም በዛ ለወደፊትም ከነዚህ ሰዎች ጋር የሚሰሩ ብራንዶች እንዲጠነቀቁ እናሳስባለን። እናቴት ሙት በጣም በዛ ዝም ሲሏችሁ ሰው አናት ላይ ፍት ትላላችሁ እንዴ እንዴ ተስማማም በዚህ አንስማማም ኦኬ እንደዚህ ለማትፈልገ ነው እንዴ እንደዚህ ነው እንደዚህ ነው እንባባላለን ይሄን ለማድረግ ኦፈር አድርገናል። አዎ እኛ ልካላላችሁ ሲተሰርታችኋል ለሚሉ ሰዎች ራሱ ፕላስ ፎር ለምስተ ዝግጁ ነው አንጋቴ ኮሩም ታሪሳ አንዳንዴ ልክ ብላል
የሰው ገቢ ላይ ከመጡ ወዲያ ጥቃት ሲደርስብን ፊሽካን እንፋብለዋል። ስትለከፊ ያለ ፍቃድሽ ሲያናግሩሽ ያለ ፍቃድሽ ሲነኩሽ ጥቃት ሲደርስብሽ ፊሽካሽን አውጥተሽ በመንፋት ይሆናል። ፊሽኮ ጥሩብ አሁን ራስ መንገድ ላይ ሳልፍ ማለት ነው። I was like group of guys ያዩ ነበር ምናምን ምናምን የሆነ you know how it is you know when they're coming at you or when they're about to say something out of that yes cuz I'm like at ማለት ነው ኦ ወደኛ ጂል አንድ ወንድ ከለከፈ እጮሃለሁ ኡኡ ነው ምለው ድምጼን አሰማለሁ ብዬ ነበር ግን what I did not realize is wait a minute what I did not realize is no english nya nor no english ግሮሬ አመመ በጣም ብዙ ጊዜ ስለጮኩ ማለት ነው a few moments later no big deal I'm so blaming my body for like people not being interested but actually me and just be interested in my body I don't resent my body. Yo, እቺ ልጅማ ጤነኛ እንዳለበረች መጀመሪያ ምርግጠኛ ነበር። እንደ ተለመደው ቆንጆ ቆንጆ ሜሞች እየተሰሩ ነው። አሁን እዚህ ሴትዮ ኮሜንት ስር ሄዶ ፊሽካ መሸጥ ነው የሚያዋጣው። ፊሽካሽን ግዢ ከሌለሽ ኮሜንት ሴክሽኖቻችን ላይ ፊሽካ የለኝም ኬት ላግኝ ብለሽ ኮሜንት ማድረግ ወይም ደግሞ ፊሽካ ስጡኝ ብለሽ ኮሜንት ማድረግ ትችያለሽ። ብቻ ቢዝነስ ነው የምናወራው ገብቷል? ፊሽካ ነው የምትፈልጊው? እኛ ጋር አለ አዲስ ያልተነካ ያልተነፋ 100 ብር ዳጉራጌ ኢንሳይድ ሚ ኬክ ነው ያረጋው ብሮ ቆይ ላፉ። ከሁሉም ያስቀው የምትነፋው ፊሽካ ራሱ የሰራው ወንድ ሲሆን ስሚኝ ማቆንጆ ለኋላ ታሪክሽ ያበደ እንደሚሉት አካላዊ ጥቃት ከሆነ የሚደርስባቸው በጉልበት ወንድ ስለሚበልጥ ሴቶች ቢሰበሰቡ አጋ የለውም የሚደርስላቸውም ያው ራሱ ወንድ ነው የሚለቀፋችሁ ያልቀበት የሚነፋችሁ የሚጎነጥላችሁ በአጠቃላይ ኢናፕሮፕሪየት የሆነ የገንገበት ጸባይ የሚያሳዩ ሰዎች ሲያጋጥማችሁ ጎፈጠጥ ጎፍጣጣ የሚጠራጠር ሰው ካለ 9 ሴቶችን ቦክስ የገጠመው ልጅ ታሪክ ይውልኝ። እንደ ፓስተር ቸሪ እና መሌ አስፈራርተው ይቅርታ የሚያስብሉ መስሏቸው ነበር። ፐርሰናሊ ነው ያጠፋሁት ፐርሰናሊ ይቅርታ ለማለት መጥቻለሁ ይቅርታን ልናስተላልፍላችሁ አሁን ተውቶኝ አሁን ጸባይን ብታዩት ማለት በቃ እና ይቅርታ ያው በሷ ፊት ጠይቄያለሁ እና ይቅርታን ተቀበለሽ? አዎ ይቅርታን እንቀበላለን። ስተት ሲሰራ ያንተን የፓስተር ቸሬን እንትን ተከትለው ይቅርታ ቢጠይቁ መዳን እንችላለን። ይቅርታ ሚሊዮን ቪዲዮ አክብሬያችሁ ነው ያደረኩት። ከዚህ በኋላ ነገር ከሰማሁኝ የሚፈጠረው ነገር ማለት ነው ተው። የልጆቹ ምላሽ ግን አንጀቴን አራሰው። ወደፊት ሄድ ቀኝዋላ ዞር ይቅርታ ብሏል። እኛ ይቅርታ ጠይቁ ተብለናል። በዚህ አጋጣሚ አንጠይቅም። ትሪገርድ አን ትሪገርድ ይቅርታ ጠይቅም። እኔ ፖለቲካል ኮሬክት መሆን አልፈልግም። ሁ ኬርስ አንጠይቅም ይቅርታ በዚህ አጋጣሚ። እና ያመንንበትን ነገር ነው ያወራነው ሐሳባችንን ያወራነው። ትሪገርድ ሶ እናቃለን እንደማትቀየሩ በደንብ ይገባል። ሜንታሊቲያችሁ እንደማይቀየር አንድ ቦታ ላይ እንደረጋውሃ እንደገማውሃ እንደተላውሃ እንደምትቀመጡ በጣም እናቃለን። እሷ ጫዋ ወልዶ የባለገች አግድማደግ እኔማ እንደ ሳያት ሁሉ እንደቋቀነ ብለኝ አልወዳትም በእውነት እንዴት አስጠላኛለች በእውነት። ትረስት አስ አስ አገኘታለሁ አሁን አስ ኢት
ኪድ አው ተቆንስሉ ቦታ ነገር ተቆንስሉ ቦታ አውት ኦፍ ኮንቴክስት በተወሰደ ነገር ምናምን እኛን ልታስጨንቁን አትችሉ ትሪገርድ ትሪገርድ ሮብ ለደውላችሁ ስትቅለፈለሱ ማለት ነው this was not your attitude especially ስትለይ ነበርከው ስታሽካካይ ነበርከው this was not your attitude ይነገራታል ይነገራታል ዋታምር ዋታፍር መድፍፊት never mind door window fit ረዲያ ቻስ ቀያሚ በውጭ ሀገር ያየው የሚያበሳጨኝ ከልክ ያለፈ ስሜታዊነት አንድ ሴት ልጅ በቀኗ ስትሄድ ማለት ነው because ፊሽካ ስለምታጮ we will learn ምን እንረዳለን ስንት ጊዜ አንድ ሴት ልጅ መብት እንደሚጣስ እንማራለን የምን ዘመቻ ነው የፍርድ ቀን ዘመቻ ነው የከክ ቆጥሪ ነው የምን ዘመቻ ነው እግዚአብሔር ካንቺ ጋር ይሁን ለሴት ቆመን ብለው ላጤ ሆነ ይቀሩ አሮጊቶች ሰው ሁሉ ለነሱ ስላልሰገደ የመነጋገር እድሉ አሁንም አለ ግን የማንንም ፐርሰናል ኢጎ አናስተምና ብራቮ ወንድ ልጅ ቆረጠ ትክክል ብራቮ ብራቮ በልጆቹ ኑን እንነጋገር ሁሉ እየተባሉ የሰው እንጀራ ላይ መምጣታቸው ያነደዳል እንደዚህ አይነት ነውጥ በፍጠር ኤ ኢዘባዊነትና ኤ ወደረጃነትና ኤ ታቅራስልለ ቢዟት አሙኛል ሰው ወይኔ በቅርብ ዘመናት እንደመጣ ፌሚኒዝም የሚባል አይምሮ በሽታ ደሜን ከፍ የሚያደርገው የለም ይሄ ደግሞ በወርቅ ነው የተሰራው። ትክክለኛ ወርቅ። ይሄ በወርቅ ነው የተሰራው ያው እንዳልኩሽ ጥንት በወርቅ ነው እናቶቻችን በወርቅ ነው የሚያጌጡት። ሶ ልብሶቻቸው እንደዛ ነው አሁን ያ የድሮውን ወደዚህ አምጥቻው ነው። ታይ እንጂ በኔ ደህነት ለመሳለቅ ሆን ተብሎ የተሰራ የመሰለኝ የ2 ሚሊዮን ብር አበሻ ቀሚስ ነው። ስለዚህ ይሄ ሙሉ ለሙሉ ወርቅ ነው። ምን ያህል ይፈጃል ይሄ? አሁን እንደ የ18 ካራት የሚፈልግ ሰው አለ 21 የሚፈልግ አለ አሁን በ21 እየሰራንላቸው ከስተመሮች አሉ እስከ 2 እናም ደርሷል 2 ሚሊዮን 2 ሚሊዮን እጄ የላቸውም ብላችሁ አይደለም ለዚህ ብትጫወቱብን ነበር መጠጌ የላቸውም መዘሻ የላቸውም እፉዬ የገላናቸው ብላችሁ አይደለም ለዚህ ብትጫወቱብን ማላበሻ ጫማ 1 ሚሊዮን ብትገዛ ሴትየዋን ተንቀሳቃሽ ባለ 3 መኝታ ኮንዶሚኒየም በሏት ዲዛይኔ እንደዚህ ነው እና ለበስኩት ልብስ ወደ 3 ዲጂት ነው አንድ መኪና በሉት አንድ ያበሻ ቀሚስ ከነ ወርቅ ጥልፉ ማለት ነው አዎ ግን ደሞ ከእንዲቀንስ 18 ካራት ነው መጠቀም ይችላል አይ መድሃኔ አለ አይ አይ ለስላሴ አይ ጃን ሆይ አይ ጃን ሆይ በማለቅለቅ PhD ሲኖር በኢትዮጵያ እንደዚህ አይነት አሽረጋገር ታይቶ አያውቅም። ይሄንን በድምጽ የሚሰራ ማሽን እንደምታዩት ይሄንን ፈጥሬያለሁ። ሳምናውን ወስደ እጅን ካሸ በኋላ እዚህ ቀዳዳ ጋር መጣ ብልጽግና ስትለው ውሃው ይፈሳል። እንደውዳችሁ እንደውዳው አጉት እቺ ሴትዮ ሰርጌ ላይ ካልዘፈነች አላገባም። አሞራ ዊንሰስ ካይ ቬሪ ሃይ የታባት ጎበዝ ጎበዝ ቬሪ ሃይ ቬሪ ሃይ ሙሽሮቹ ፋንታስቲክ ሚዜዎቹ ቬሪ ጉድ ይሄ አልቃሽ ካልመጣልኝ ደግሞ አልሞትም። የመለስ ነው ግን አንተም ብቻ ነው ይወዳ በል ይ ቶ አንተ ሰንተ መልስ አንተ መልስ ማንየ ወይ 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 ወይ